سلام تناست لنج تملكات وتشاتن بزاريو يدي دبلي جورنال زغيتاتن بتغراي يلكتريك اغلغلوت لمازمن ايتسرى سلالو سرا يسراتنيا نا مخبراي غداي مينستر غايبيوچ مينستر انديوم غومرك كوميشن لتغراي سلادرغوت دغاف بلوم بتغراي يتينا زرف يالوتن هيداتوچ يتملكاتو غدايوچ ايزنلاچو قربانال ابراچون تونو كوديحو باكبرت غابزن بقرميا بتغراي حزب اغلغلوت سيچ تاقوامات ملسو لمغنبات يتسرى باچو كالو تاقوامات يلكتريك اغلغلوت تتقاش نو يزي اغلغلوت زرغات ማዘመንም ካንደነት በሰባት ቢሊዮን ብር በላይ በሆነ ወጪ እየተሰራ ነው የሚገኘው ይሄን ተመለከተ ዝርዝር ዘገባ ባልደረባችን ዓለም ተክለ አዘጋጅታለች በትግራይ በታወጀው ጦርነት በሁሉም መሰረተ ልማቶች ላይ ከፍተኛ ውድመት መድረሱን ይታወቃል ከፍተኛ ውድመት ከደረሰባቸው የመሰረተ ልማት ተቋማት አንዱ የሆነው የትግራይ ኤሌክትሪክ አገልግሎት በዚህ ወቅትም በጨለማ ውስጥ ሆነው መብራት አጥተው የሚኖሩ የማህበረሰብ ክፍሎች በርካቶች ናቸው በተለይም ደግሞ ያለው የመብራት መቆራረጥ ችግር በዚህ ወቅትም የብዙዎችን ህይወት አደጋ ላይ ጥሏል ከጦርነቱ በፊት ወደ 46 የሚጠጉ የአገልግሎት መስጫ ማዕከላት እንደነበሩና በዚህ ወቅት ደግሞ በጊዜያዊ አስተዳደር ስር የሚገኙ ወደ 38 የአገልግሎት ጫማ አካላት እንደሚገኙ የትግራይ ኤሌክትሪክ አገልግሎት ቢሮ የህዝብ ግንኙነት ስራ አስኪያጅ አቶ ግርማይ ግዳይ ተናግረዋል የትግራይ ኤሌክትሪክ አገልግሎት ያው እንደሚታወቀው በትግራይ ክልል ከፍተኛ ውድመት ደርሶባቸዋል ከመባሉት የመሰረተ ልማት ተቋማት አንዱ ነው የትግራይ ክልል ኤሌክትሪክ አገልግሎት ትላንት መብራት ተጠቃሚ ነበሩ በአሁን ሰዓት መብራት ያገኙ የሌሉ ወይ ደግሞ በአሁን ሰዓት ጨለማ የሆኑ መንደሮች አሉ ለምሳሌ ወደ ሰሜን ምዕራብ አካባቢ ላይ ብንሄድ ኦልሞስት ወደ 40 ሳተላይቶች ወይ ደግሞ ጣቢያዎች አካባቢ ትላንት መብራት ተጠቃሚ ነበሩ አሁን ደግሞ መብራት ተጠቃሚ ያልሆኑ አሉ። እንደ ትግራይ ኤሌክትሪክ አገልግሎት 46 አገልግሎት መስጫ ማዕከላት ነበሩ ከጦርነቱ በፊት በአሁን ሰዓት ወደ ዞዋዶ ወይ ደግሞ ደቡብ አካባቢ ላይ ብንሄድ 3 አገልግሎት መስጫ ማዕከሎች በሌላ እጅ ነው ያሉት። ወደ ሰሜን ምዕራብ ስንሄድም አንድ አገልግሎት መስጫ ማዕከል በሌላ እጅ ነው ያለው። ወደ ምራብም ስንሄድ አምስት አገልግሎት መስጫ ማዕከሎች ከኛ እጅ ውጭ ናቸው ያሉት። አሁን ያሉበትን ሳተስ ምን አይነት ጉዳት ነው ያደረሰው እንዴት ነው አገልግሎቱ እየተሰጠ ያለው ህብረተሰቡ እንዴት ነው እየተገለገለ ያለው የሚለው ነገር ብዙ መረጃ የለንም ማለት ነው። ስለዚህ በአጠቃላይ ከነበሩት 46 አገልግሎት መስጫ ማዕከላት ኦልሞስት ወደ 8ቱ በሌላ እጅ ነው ያሉት እስካሁን ማለት ነው። ስለዚህ አሁን እኛ ያወራን ያለነው ወይ ደግሞ እየተነጋገርን ያለነው እኛ አሁን እያስተዳደርን ባለንበት ወይ ደግሞ በ38 አገልግሎት መስጫ ማዕከላትና በሁለት ዲስትሪክቶች አካባቢ ያለው ማለት ነው። በሰላሙ ጊዜ የተጀመሩ ዘመናዊ የኤሌክትሪክ አገልግሎት ስራዎች በጦርነቱ ሳቢያ ተቋርጠው የነበሩ ሲሆኑ የተገኘውን አንጻራዊ ሰላም በመጠቀም የተወሰኑ ስራዎች እየተሰሩ ይገኛሉ። ከስራዎቹ አንጻር ግን እየተገኘ ያለው ሀብት ፍጹም የማይመጣጠን መሆኑ ስራ አስኪያጁ በመግለጽ የትግራይ ህዝብ ያለውን የመብራት ችግር ለመፍታት እንደ ቢሮ ያለው አሰራርና የኤሌክትሪክ አገልግሎት ዝርጋታ ለማዘመን ከ1.7 ቢሊዮን ብር በላይ ወጪ ተደርጎ ስራዎች እየተሰራ እንደሚገኝ ተገልጿል። በዚህ አመት ደግሞ በሰኔ ወር ላይ መጨረሻ ስራዎችን ሙሉ በሙሉ ለመጨረስ እንደ ተቋም ታቅዶ እየተሰራ እንዳለም አቶ ግርማይ አክለዋል። ትግራይ ኤሌክትሪክ አገልግሎት ባለፉት 2 እና 3 አመታት የኤሌክትሪክ ችግር ወይ ደግሞ ኤሌክትሪክ ጥያቄ የነበረባቸው የህብረተሰብ ክፍሎች ችግር ለመፍታት በተለይ ሰባ ካሪዎች አካባቢ ላይ የነበሩ ችግሮች ለመፍታት ጥረት ተደርጓል። የተወሰኑ የተጓደሉ ወይ ደግሞ 100% እንኳን መፈጸም ባንችልም አብዛኛው የህብረተሰብ ችግር ሊፈታ በሚችል መንገድ ግን ተሰርቷል ማለት ይቻላል። ለምሳሌ የመቀሌ ሰባካሪን ካየነው ውቅሮን ማጨውን ሽሬ አካባቢ ላይ አብያዲ አድግራፍ ውቅሮም ያሉት ሰባካሪዎች ሙስ ሙሉ ለሙሉ ባይባልም ወደ 90% እና 95% አካባቢ አጠናቀን ለህብረተሰቡን ችግር በመፍታት ረገድ ትልቅ አስተዋጽኦ አድርገናል። ይሄ ደግሞ የሆነበት ዋና ምክንያት አንደኛ ባለርሻ አካላትን ተሳትፎ ጨምረንበት ማለት ነው። በተለይ በዛን ጊዜ አንደኛ የነዳጅ ችግር ነበር የካሽ የፋይናንስ እጥረትም ስለነበረ የተወሰነ ሀብት ነበረ። ያን ሀብት ተጠቅመን ግን ህብረተሰቡ ላይ የነበረው ችግር ለመፍታት ግን የተቸገርንበት ጊዜ ስለነበር ህብረተሰቡ ጋር ቀረብ ከባለርሻ አካላት ጋር ተወያየን። ስለዚህ እነሱ ምንፈቱልን ማለት ጉድጓድ ከመቆፈር የቀሰራተኛ ክፍያ ከመክፈል እንግዲህ ህብረተሰቡ የተቸገረበት ጊዜ ነበረ። እንደዛም ሆኖ ግን ካለችው ሳንቲም ካለችው እንትን አዋጥቶም ቢሆን ነዳጅም ሲገዛልን ነበር ማለት ነው። ስለዚህ የህብረተሰቡን ተሳትፎ ትልቅ ነበር ትልቅ ድርሻ ነበረው ማለት ነው። ስለዚህ ከዛ ከውቅሮ ነው እንደ ፓይለት የወሰድነው ጥሩ ተሞክሮ የወሰድነው ከውቅሮ የተወሰደው ተሞክሮ ግን ሁሉም ከተሞች በ
በማስፋፋት አሁን የተባሉ ችግሮች ለመፍታት ይችላል ማለት ነው። ይሄ ሆኖ ግን በተለይ በአሁን ሰዓት በተለይ ከመጋቢት 30 2015 ጀምረን ደግሞ በትግራይ ክልል ወደ 1000 ኪሎ ሜትር የኮንክሪት ዝርጋታ ወይ ደግሞ የእንጨት የነበረው ወደ ኮንክሪት የመቀየር ስራ ደግሞ እየሰራን ያለ ነው። ምናልባት መጋቢት 30 ስንጀምር 2015 ነው የጀመርነው ሰነ 30 2016 ለማጠናቀቅ ጥረት እየተደረገ ነው ያለው። ይሄ ሲሆን ግን ምናልባት አሁን በእጃችን የሌሉ ሀብቶች አሉ። ሽቦ የለንም። ይሄ ሽቦና አንዳንድ ችግሮች ካላጋጠመን በስተቀር ሰነ 30 አጠናቀን ክረንቱን ያለምንም ኤሌክትሪክ መቆራረጥ እንዲያልፍ ጥረት እየተደረገ ነው ያለው። ማናጅመንቱ የቅርብ ክትትል በማድረግ ፕሮጀክቶቹ እንዲጠናቀቁ ከማድረግ እና ጥራትና ጊዜን ባማላ መልኩ እንዲሰራ የክትትል ስራዎች የሚሰሩ ቴክኒክ ባለሙያዎች እና ከማናጅመንትም የተወጣጣ ግብረ ኃይል ክትትል አለው። በየጊዜው ይገመገማል ማለት ነው። ለዚህ ኦልሞስት ወደ 1.7 ቢሊዮን ገንዘብ ወጪ ተደርጎበታል። ከፕሪቶሪያው ሰላም ስምምነት በኋላ ከፌደራል መንግስት ዋና መስሪያ ቤት ጋር መልካም ግንኙነት በመፍጠር የተወሰነ ድጋፍ እየተደረገ እንደሚገኝ፣ ሆኖም ግን የሚገኘው ድጋፍና ያለው ችግር መመጣጠን እንዳልተቻለ በመጠቆም አሁንም ድረስ አስፈላጊው ድጋፍ በማድረግ የትግራይ ህዝብ ችግር በዘላቂ ለመፍታት መስራት አስፈላጊ መሆኑን አቶ ግርማይ ግደይ ሐሳባቸው አጋርተውናል። ከዋና ቢሮ ጋር ያደረግናቸው ግንኙነቶች በተለይ ከስምምነቱ በኋላ የተሻለ ግንኙነት እንዲኖረን ጥረት እየተደረገ ነው ያለው። ድጋፎችም አሉ። ነገር ግን እየተደረገ ያለው ድጋፍና ትላንት የወደመው ወይ ደግሞ ጉዳት የደረሰባቸው መስመሮች ምን በለው ትራንስፎርመሮች አካባቢ ላይ ግን ተመጣጣኝ አይደለም የሚል ሐሳብ በተደጋጋሚ ያቀረብን ነው። እንደ ጎርጎራ ያካባቢ ላይ የራያ አካባቢ ላይ የነበሩ መስመሮች ሙሉ ወድመው ግን ደግሞ ከሌሎች ሀብቶችን አሰባስበን ራያ አካባቢ ላይ የነበሩ ከመስኖ ጋር ተያይዞ የነበሩ ችግሮች ለመፍታት እና የገበያ ማረጋጋትም ስራዎች ስንሰራ ነበር። በዛም ውጤታማ ስራ ሰርተናል ብለን እንደምናስበው፣ ነገር ግን በዛ ልክ ደግሞ ገና ውድመት ደርሶባቸው ጉዳት ደርሶባቸው ደግሞ እስካሁን ደግሞ ያልተተኩ እንዳሉ ግን ግምት ውስጥ ሊገባ ይገባል ማለት ነው። በሰራተኛና ማህበራዊ ጉዳይ ሚኒስቴር፣ በገቢዎች ሚኒስቴር እንዲሁም በጉምሩክ ኮሚሽን በከፍተኛ የረሃብ አደጋ ውስጥ ለሚገኙ የትግራይ ወገኖች የተበረከተ ድጋፍ ሰሞኑ ከተከናወኑ ስራዎች አንዱ ነው። ሚኒስቴር መስሪያ ቤቶቹ ትግራይ መጥተው ያደረጉትን ድጋፍ እንዲሁም ያከናወኑዋቸው ተግባራት ምን ናቸው የሚለውን ባልደረባችን ማሾ ንጉስ አዘጋጅቷለች። ተከታትለን እንመለስ። የገቢዎች ሚኒስትር፣ የጉምሩክ ኮሚሽንና የሴቶችና ማህበራዊ ጉዳይ ሚኒስትር በጋራ በመሆን በትግራይ በጦርነትና በደርቅ ለተጎዱ ዜጎች የሚውል ድጋፍ አበርክተዋል። ዛሬ በቀጥታ በሰው ሰራሽም በተፈጥሮ አደጋም ተጋላጭ ለሆኑ ወገኖቻችን ተደራሽ እንዲደረግ ወደ 121.4 ሚሊዮን ብር የተገመቱ ቁሳቁሶችን ይዘን መጥተናል። ያው በርካታዎቹ ተጭኖ ገብተዋል። ሌሎቹ የተወሰኑት በቀጣይ የሚጫኑ ይሆናሉ። እዚህ የምታዩቸው ቁሳቁሶች በአብዛኛው የጉምሩክ ኮሚሽን ከተሰጠው ተልእኮ በመነጨ በተለያየ መንገድ የያዛቸው ቁሳቁሶች ናቸው። የምግብና የአልባሳት ቁሳቁሶች። እነዚህ ቁሳቁሶች ከቤት ውጭ ላሉ የሚበሉት እና የሚለብሱት እጥረት ያለባቸውን ወገኖች ከማገዝ አንጻር ከፍተኛ አስተዋጽኦ አላቸው ብለን ነው የምናምነው። በተለይ ከድርቅ ጋር በተያያዘ በትግራይ ክልልም በአማራ ክልልም በሌሎችም አካባቢዎች እንዲሁም በጎርፍ በተለያየ ተፈጥሯዊ አደጋዎች ችግር ውስጥ የወደቁ ወገኖችን የመርዳት ባህል እንደ አጠቃላይ ሲስተሚክ በሆነ መንገድ እየተሰሩ ያሉ ስራዎች ናቸው። በዋናነት ትልቅ ሽፋን ያለው የአልባሳትና የምግብ ቁሳቁሶች ናቸው። የተወሰኑ የክልሉ ላይ እየሰሩ ያሉ ሰራተኞቻችንም ጭምር የዚሁ ድጋፍ አካል እንዲሆኑ አድርገናል። የክልሉ ገቢዎች ቢሮ ሰራተኞችም እንደገና ደግሞ በፌዴራል ደረጃ የገቢዎች ሰራተኞች እንደዚሁ የችግሩ ሰለባ ከመሆናቸው አኳያ መደገፍ አለባቸው ብለን በማመን የተወሰነ ድጋፍ አድርገናል። እነሱም ለጉምሩክ ሰራተኞችን በተመሳሳይ ማለት ነው። ስለዚህ ሶስት ተቋማትን እንደዚሁ ተደራሽ ለማድረግ ሞክረናል። በዚሁ የድጋፍ ማዕቀፍ ውስጥ በአጠቃላይ እንግዲህ የዛሬው ይህን ጨምሮ ወደ 188 ሚሊየን 861 ሺህ
720 ብር የተገመቱ የተለያዩ ቁሳቁሶች ናቸው ለድጋፍ የቀረቡት ማለት ነውና ይህንን ድጋፍ ገቢዎች ሚኒስቴር ሴቶችና ማህበራዊ ጉዳይ ሚኒስቴርና ጉምሩክ ኮሚሽን በአንድነት በመተባበር አሁን ቅድም 5 ሚሊዮን በገንዘብ ጨምሮ ደግሞ በዚሁ የድጋፍ ማዕቀፍ ውስጥ ይዘን ቀርበናል ማለት ነው። የሶስቱ ተቋማት ተወካዮችን ተቀብለው ያነጋገሯቸው የትግራይ ግዚያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ለተደረገው ድጋፍና ተቋማቱ በትግራይና በፌደራል መንግስት መካከል መቀራረብ እንዲኖር ያሳዩት ተነሳሽነትን አድንቀው ለትግራይ ህዝብ ዘላቂ መፍትሄ በጋራ እንዲቆሙ ጠይቀዋል። ይሄ ተጀምሮ ያለው የሰላም ሂደት አንጻራዊ ነው ምንለው በሁሉም አካባቢዎች ተስፋፍቶ ጥልቀት ኖሮት ስፋት ኖሮት ሲጠናከር ነው ይሄን እናቃለን። አሁን ባለው ደረጃ ፌደራል መንግስት ጋር ለንግድኙነት ጥሩ እንዲሆን በማድረግ ትልቅ አስተዋጽኦ ያደረጉ ያሉ ወንድሞችና እህቶች ናቸው ዘመጡት። ዛሬም በመሐላችን ተገኝተው የደስታችን ተካፋይ ቢሆኑን መርጥ ነበር። የችግራችንም ተካፋይ ሊሆኑ ስለመጡ በሰሜና በትግራይ ግዚያ አስተዳደርስም የተሰማኝን ምስጋና መግለጽ ፈልጋለሁ። የነሱ መምጣት ዛሬ ካመጡት ስጦታ በላይ ትርጉም አለው ብለን ነው መውሰድ ያለብን። የትግራይ ህዝብ አሁን ገጥሞት ያለው ችግር አሁን ባመጡት ስጦታ ምንም የሚፈታ አይደለም። ከምንም ነገር በላይ ግን በመሐላችን ተገኝተው ችግሩን ለመረዳት የሚያስችል በአካል ተገኝተው የሰሩት ስራ በተለይም በተፈናቃይ ወገኖቻችን የሚኖርበት አካባቢ በመገኘት የህዝቡን ችግር በፍራክሽንም ቢሆን ለማየት የሚያስችል አጋጣሚው ስለተፈጠረ ትግራይ በጦርነት የጠፋ በዚህ ምክንያት በመቶ ሺዎች የሚቆጠሩ ያለቁበት ክልል ብቻ ሳይሆን አሁንም በርካታ መቶ ሺዎች የተፈናቀሉበት አካባቢ መሆኑን በአካል አይተው ያው እንዳዩትም ተፈናቃዮቹ መገኘታቸው ብቻ እንዳስደሰታቸው የችግራቸው መጠን ሊገለጽም ይችላል አይደለም በአካል ሄዳችሁ ማየት መቻላችሁ አይ ቲንክ ይሄንን ለማስረዳት በሚደረገው ጥረት ውስጥ የራሱ ትርጉም ይኖራል የሚል እምነት አለኝ። ከምንም ነገር በላይ ግን ባለን አጋጣሚ ሁሉ አብረናችሁ ነን። ዋናው መፍትሄ የሚሆነው ወደ ቦታቸው ተመልሰው ኑሯቸውን ማሸነፍ የሚችሉበት እድል መልሰው ሲያረጋግጡ ነው። ይሄን እንዲረጋግጥ ማድረግ ረገድ አሁንም ያልተሰሩ በርካታ ስራዎች አሉ። እነሱ ሰሩ መሰራት ይኖርባቸዋል። አሁንም እዚህ በመሐላችን የተገኙ ወንድምና እህቶች እዚህ አካል ይሆናሉ ብለን ተስፋ እና እምነት አለን። የተቋማቱ ተወካዮች መንግስታዊ የሚሆኑ መንግስታዊ ያልሆኑ ሌሎች ተቋማት ለህዝቦች ችግር መፈታት በቅንጅት እንዲሰሩ ጠይቀው ዘላቂ ሰላም በማረጋገጥ ዜጎች ወደ መደበኛ ህይወታቸው እንዲመለሱ በጋራ እንደሚሰሩ አረጋግጠዋል። ተቀናሽቶ እንደ መንግስት እንደ ፌደራል ተቋም የሚደረገው ድጋፍ ኡነኛ ድጋፍም ሊሆን ይችላል። ከዛ በተጨማሪ ደግሞ ወደ መደበኛ ህይወት ዜጎቻችን እንዲመለሱ በሚደረገው ጥረት ትልቅ አስተዋጽኦ ያበረክታል። ስለዚህ ለሌሎችም ተቋማት መንግስታዊ ላልሆኑትም በዚሁ ማስተላልፈው መልእክት በጋራ ሲሰራ በጋራ በህብረት ሲቆም ነው ብዙ ለውጥ ማምጣት የሚቻለውና የሚደረጉ ድጋፎች ሰስተነብል የሆነ ለውጥ ማምጣት እንዲችሉ ሁላችንም በጋራ እንድንቆም ጥሪ አቀርባለሁ። ትልቁ ነገር ዘላቂ ሰላም ላይ ሰርተን አለፍ ብለን ደግሞ ዜጎቻችን ሰርተው ወደ የቤቶቻቸው ተመልሰው በአገር ልማት ላይ አስተዋጽኦአቸውን ያበረከቱ ተስፋቸውን እንዲለመልም በማድረግለት ላይም በቀጣም በተዛዋሪም ምን ተጋገዝባቸው ብዙ መንገዶች ይኖራሉና እንጠንክርን በርታ አብረናችሁ ነው ያለን ለማለት ያክል ነው። ይሄ ስራ ዛሬ ጀመር ነው እንጂ ወደፊትም ተጋግዘን እነዚህ ማህበረሰብ ክፍሎች ቀደም ብሎ እንደተጠቀሰው ወደ መደበኛ ህይወታቸው እንዲመለሱ የማድረጉ ስራ ፈጥኖ ደግሞ የተገኙ ቁሳቁሶችን እንዲደርሷቸው በማድረግ አሁን ካለባቸው ችግር እንዲመታደግ የጋራ ስራችን ነው የሚሆነው ማለት ነው። መሰረታዊ መፍትሄ የሚሆነው መደበኛ ህይወትን ማስቀጠል፣ ወደ ልማት እንዲገቡ ማድረግ፣ መልሶ ማቋቋም የመሳሰሉት ናቸውና እዛም ላይ በደንብ መስራት ይኖርብናል። ከዛ ባሻገር ደግሞ እንደ መንግስት እነዚህን ወገኖች በመደገፍ ረገድ እንደ ተቋም አስፈላጊውን ድጋፍ ወደፊትም እንደየሁኔታው ካለን አቅም አንጻር እያየን ምን ደግፍ መሆኑን ለማንሳት ፈልጋለሁ። ከተደጋገፍን
የበለጠ የተሻለ ህይወት ዜጎቻችን እንዲኖራቸው ማድረግ እንችላለን ሁሉ ነገር ደግሞ ሚጸናው ጥሩ የሚሆነው ሰላም ሲኖረን ነው ስለዚህ ይሄንን ያለንን ሰላም እንደንቁ ነው መንከባከብ ያለብንና በቀጣይ በጋራ ወደፊትም እንሰራ መሆኑን እኔም ለመግለጽ ወዳለሁ በትግራይ ህዝብ ላይ የተጋረጠው ሁለንተናዊ የረሃብ ችግርን ለመክታት ከፌደራል መንግስት ጋር መነጋገር እንዳለም አቶ ጌታቸው ረዳ ተቆመዋል በተፈጥሮ ችግር ብቻ ሳይሆን ጦርነት በተደጋጋሚ ባመጣቸው ተደራራቢ ችግሮች ምክንያት ለረሃብ የተዳረገ ህዝብ ማለት ይሄንን ፈጥነን ተጋግዘን ነው መፍታት የምንችለው ፌደራል መንግስትም በዚህ በኩል ባለፉት ጥቂት ቀናት ከከፍተኛ የሥራ ኃላፊዎች ጋር ባደረግነው ውይይት ጠቅላይ ሚኒስትሩን ጨምሮ በዚህ ጉዳይ ላይ ወደ ከፋ ችግር እንዳይደርስ ፌደራል መንግስት የበኩሉን ሁሉ እንደሚሰራ ቃል ገብቷል ይሄን አጠናክረን እንቀጥልም የሚሆነው አሁን መታችሁ በማላችን መታችሁ የሰራችሁ ሥራ የሚያስመሰግን ነው በትግራይ የረሃብ ወለድ ሞት ቁጥር እየጨመረ ይገኛል። ታዲያ የሰብአዊ ድጋፍ ተቋማትና በጎ አድራጊዎች ሁሉ የዚህ ህዝብ ህይወት ለመታደግ ቁርጠኝነታቸውና ድጋፋቸው ከወዴት አለ? በመጨረሻም የትግራይ ጤና ዘርፍ በትግራይ በነበረው ጦርነት ሳቢያ ክፉኛ ተጎድቷል። ብዙ የጤና ተቋማትም ተዘግቷል። ከነብዙ ችግሮችም ቢሆን አገልግሎት ሲሰጥ የቆየው አይደር ሪፈራል ሆስፒታልም የድረሱልኝ ጥሪ እያቀረበ ነው የሚገኘው። ይህ በእንዲህ እንዳለ ግን በትግራይ የእናቶች በወሊድ ጊዜ ሞት ካለፉት 3 አመታት ጀምሮ እጅግ አስከፊ ሆኗል። እነዚህን ችግሮች ለመፍታት ጥረቶች እየተደረጉ ሲሆን ውጤታቸው ምን ያህል ነው የሚለው ሐሳብን ያካተተ የትግራይ ጤና ቢሮ መግለጫና አጠቃላይ ሁኔታን በተመለከተ ባልደረባችን ዓለም ተክለ ተከታዩን አዘጋጅታለች። አይደር ሪፈራል ሆስፒታል ከኢትዮጵያ በሁለተኛ ደረጃ ላይ የሚገኝ ሪፈራል ሆስፒታል ሲሆን ከትግራይ ብሎም ከሌሎች አጎራባች ክልሎች እየመጡ አገልግሎት እያገኙ ሲገለገሉበት የነበረው ተቋም በጦርነቱ ሳቢያ እጅግ ከባድ ውድመት ደርሶበት በዚህ ወቅት ሙሉ በሙሉ ስራዎቹን ለማቆም ጥቂት ጊዜያት እንደቀረው በተለያዩ ጊዜያት ተገልጿል። በማዕከሉ የሚገኙ የህክምና ቁሳቁሶች ከጊዜያት በኋላ ሙሉ በሙሉ አገልግሎት መስጠት እንደሚያቆሙም ተመላክቷል። ለታካሚዎቹ የተሻለ አገልግሎት ሲሰጥ የነበረው አይደር ፈራር ሆስፒታል ከጦርነቱ በኋላ ማሽኖቹን ተገቢውን እድሳት ስላልተደረገላቸው እየተበላሹ እንደሚገኙና ሁሉም አካል ርብርብ በማድረግ አስፈላጊው ድጋፍ እንዲያደርጉ የአይደር ሪፈራል ሆስፒታል ዋና ዳይሬክተር ዶክተር ክብሮም ገብረስላሴ ጥሪ ማቅረባቸው ይወሳል። ባለፉት 3 አመታት በትግራይ ላይ በተከፈተው ጦርነት ተከትሎ የተፈጠረው ከባና ከልከላም በአይደር ሆስፒታል የነበሩ የማሽን መሳሪያዎች ተገቢውን አገልግሎት ሳይሰጡ አንድ በአንድ እየቆሙ ነው የሚገኙት። ከፕሪቶሪያው ሰላም ስምምነት በኋላ ጥሩ ለውጦች ይመጣሉ ተብሎ ተስፋ የተጣለበት ጉዳይም ምንም ለውጥ ሳያሳይ አሁን ላለበት ደረጃ ላይ ደርሷል። በተወሰነ መልኩ አገልግሎት እየሰጠ ያለው አይደር ሪፈራል ሆስፒታል አስፈላጊው ድጋፍ ካልተደረገለት ከጥቂት ጊዜያት በኋላ ሙሉ በሙሉ ያቆማል። ስለዚህ አይደርን ለማዳን የተጀመረው በጎ ስራ ተጠናክሮ እንዲቀጥል ሁሉም የድርሻውን እንዲወጣ መልእክቴን አስተላልፋለሁ። በአይደር ሪፈራል ሆስፒታል ከሚገኙ ማሽኖች የካዝላብ ክፍል ሙሉ በሙሉ ስራ መስጠት እንዳቆመና የአይሲዩና የዲያሊሲስ ዩኒት ተገቢውን አገልግሎት መስጠት ከጥቂት ጊዜያት በኋላ እንደሚያቆሙ በመግለጽ ከጊዜያት በኋላ ማሽኖቹን ከአገልግሎት ውጪ እንደሚሆኑ የማዕከሉ ክሊኒካል ዳይሬክተርና የባዮሜዲካል ኢንጂነሪንግ ክፍል ባለሙያ ገልጸዋል። ተቋም ወደ ስራው እንዲመለስ ቅን ልብ ያለው ሁሉ ማለቃ አለማቀፍና ሀገር ውስጥ ወይ ኢትዮጵያ ዜጋም አስተዋጽኦ አድርጎበት እኛም ያቅማችን እንድንሰራ በመማንም በወቅቱ የሚገባቸው አገልግሎት እንዲያገኙ ደግሞ አጠቃላይ ይህንን አስተዋጽኦ እያደረገ ለማድረግ እየተዘጋጀ ያለው ደግሞ ውጤቱን ለመመልከት ሁላችን ተረባርበን ለውጥ ማምጣት አለብን። ይሄ ድምጽ ትክክለኛ አይደለም። ይሄ ድምጽና ሁለተኛ የሞድ ደግሞ በኢመርጀንሲ ነው እየሰራን ያለነው። በኢመርጀንሲ ኖርማል መስራት ያለበት ለሁለት ትሪትመንት ለሶስት ትሪትመንት ነው። ከዛ በላይ መስራት የለበትም። ግን ዴይሊ እኛ እየሰራን ያለነው በኢመርጀንሲ ሞድ በኖርማል ሞድ እየሰራ አይደለም። ማሽኑ ከሆነ ታይም በኋላ ቦዲ ብቻ መቅረቱ አይቀርም በዚህ ከቀጠን። ስለዚህ ሚሊየንስ ነው እየከሰርን ያለነው። ባትሪው ደግሞ ሬድ ዴድ ሆኗል።
بسیج تایم لای مبراسل نبره اورن باتری اورن فیل آرگواس از باتری کامپلیتلی اولم باتری چو ریپلیس مونال لباچو عیدر ندن بمن مره حساب دمو به بالفو سمت یه جبی مسابقه به مره قبر به کرمو عیدر تینا ساینس کالج مرک انتماری وچ آلمانی تزگشت و اندن برنا به جبی مسابقه به مره قبرم دمو و دستوست نت و آمیست میلیون برگدما به مجمع مراوزر اند تسباسبه به کتاین نت دمو کدیاس پراوچو بزم کمی ملکات چو اقلت دمو گنی نت به مفتر مره قبرو اندامیک اتل دکتروچو تنگروال عیدر آن بالبات و نیتا تنترسانو سنایو بکی مرهانی تو چرلوتم بشتنی هچ وقت تاکامی هچ به یکانی موتو بنان انکه کرمو یکانه براو آقامو واردنو یا گنجانو نه این اندی سنای یاو اند آلمونای اند یه ایدر یکرمو تماری هچ تسب وسب نمین مارگاله بنبلن یاو هزونو مساوکاله بنبمیل وان نت عصبان نیجمرنو گذاریونو یه مجمره پروگرام بنلو که زیکتلو بالوت هیدتوچ تقوامو یا لوتن هنی تاچ نه درس بهت درجه گلس یا کرربی میهدو ویکتلال بشه تا کمتا میهجاتن ایدر نیالو سلزی سوچ ل زیل تقریح نسبالن نیچن کالن بلومیاس سوچ اندیا دیرلوت میگپانگر هکم ناو بهت کل سران دیجمر بگنزه بیهون بحثا بیهون بتلای بگه بیهون ارده ما درگون بیاس سوال. بعد اورنتو سپیا بعد گریت اینا تقویت لایه درس او کفتنی اودمت اساس سبی بیهونم که پریتوریا و سلام سمت منت بحالگن یتگنی و تنشون دگف ودت کم به موال یه هولم صوت اینا لمت ابک ایت سرام هنون تملک توال یه اینا توشت اینا تین نیا لما درگ به معلم دگمو بعد اروار لای زمچا اندمی کنون تقل توال یه گریت اینا بیرو دگمو یه نن مره بعد گریت قبراوی لما درگ ایت سرام هنون به مغلط یتگنی و ادل به متکم چگروچن بک استعلا مفتات ایت سر اندمی کن یه گریت اینا بیرو حلفی دکتر امانوئل حیله گلت اول کند دامت بفیتی نبرو خونه ایتالیا لام میالنو تو سنو گذاشتن جمرانال کدوم نا اگل گلوتچ مایست و نبرو پرایمری هوسپیتالوچ اتکالای هوسپیتالوچ نزیو اگل گلوتچون جمروال گنند زام هنو آهنم و در بیرو آشنی میدارفو مرجاچ یت مال وادلو یت اینا مر رجاس رات ایه ازوم راسو کفتنی هونه ود مث درسو بتا ناتوش موت یه ناتوش موت کوتاره هونم کفتنی هنو سلزی ای اگل گلو توی لب میل جاتن نات اتفن کوچ ماله توی لب نم یا گنجی ناتو آلو دلوچ مت کم یه پریتوریا اسم منت کتفرم بحالا بیروچن جون اتات فوکوچ آلام کتلهایو منگستای کالونو درجیتوش کا دیوم که تینا مینیسترگا و گارا بهمون بزوس راوتشل مسرات مکارا درگانه بیانس ناتوچ سایفل لغو نارگزو آمارچوچن مغنيت اندیچلو به باقی متن آدرلم کتورنت بفیت ودانه برود رجال تملس نمگن یعنی آمارچ به توسط نمال کم بیهون مغنيت میلچلو بتن آگات آمی دیگنیو یهولی داغل گلوت مغنيت اندیچلو کدمولیت می‌اسفل گوکت تلوچن اندیا درگو. اگری این سنل کدمولیت اند نات سلامت تاش بچه، با کامت تهیدش ماله تادلم. سطمتا لیدر رگو میکه باچو مرمراو چالو نزانو مرمراو چلو ما درگ منچل بتوانی تله تادلم. میالنو با کفتنی آنی تا ترتو چالو هنم. گمبیانس کامت تاش اندان مسرات منچل آچو مرمراو چالو. کاچو چاچن یه زاره یه دی دبلی جورنال زگجت بزیابک کنه سلطه کتاه تلاچون نام سگنالن سامنت بلیلو زگجت وچ اسکن گناین سلامون هلو لنان تتمنین زگجتون بممرات ابریاچون برکوت ملو برانگ دین برکو چارن سامنت موسیقی